ሰላም እንዴት ናችሁ? ዛሬ የምናየው ክላስስ ኤንድ ኦብጀክትስ ኢን ጃቫ ይሆናል። በዚህ ቱቶሪያል ስር የምናያቸው ዋት ኢዝ ኦብጀክት፣ ኦብጀክት በሚለው ስር አትሪቢዩት፣ ሜተድ ኤንድ አይዴንቲቲ ማለት ምን ማለት ነው የሚለው እናያለን። ታይፕስ ኦፍ ኦብጀክት፣ ዋት ኢዝ ክላስ ኤንድ ዋት ዘ ዲፈረንስ ቢትዊን ክላስ ኤንድ ኦብጀክት እናያለን። ዋት ኢዝ ኦብጀክት? It represents an entity in the real world that can be distinctly identified to be represented into the software application. ማንኛውም በገሃዱ ዓለም ላይ የሚታይ ነገር ኦብጀክት ተብሎ ይጠራል። ያ ኦብጀክት ከአንዱ ኦብጀክት ጋር ዲስቲንክትሊ አይዴንቲፋይ የሚደረግበት ዩኒክ የሆነ ፊቸር አለው። ፕላስ ከአንዱ ኦብጀክት ከሌላው ኦብጀክት ጋር ኮምፔር ኤንድ ኮንትራስት አድርገን ምናቀው ነገር ይኖራል። ለምሳሌ ሁለት ተማሪዎች ቢኖሩ ሁለቱም ተማሪዎች አንዳንድ ኦብጀክት ናቸው፣ በገሃዱ ዓለም ላይ ያሉ ሰዎች ናቸው። ስለዚህ እነዚህን ተማሪዎች ኮምፔር ኤንድ ኮንትራስት ማድረግ እንችላለን። በቁመት ሊሆን ይችላል፣ ባመጡት ሲጂፒኤ ሊሆን ይችላል፣ በከለራቸው ሊሆን ይችላል፣ ወይም ደግሞ በሰምቲንግ ሊሆን ይችላል። ስለዚህ ኦብጀክት በገሃዱ ዓለም የሚታይ ማንኛውንም አይነት ነገር እና ዩኒክሊ አይዴንቲፋይ የሚደረጉ ከሆነ ኢትስ ተርምድ አስ ኦብጀክት ተብሎ ይጠራል። ዘ ወርልድ አራውንድ አስ ኢዝ ፉል ኦፍ ኦብጀክትስ። ካለም ወይም ደግሞ እኛ በአካባቢያችን ላይ ያለነው ማንኛውንም አይነት የምናየው ነገር ኦብጀክት ነው። ለምሳሌ ሰው ልናይ እንችላለን፣ ውሻ ልናይ እንችላለን፣ ቤት ልናይ እንችላለን፣ መንገድ ልናይ እንችላለን፣ መኪኖችን ልናይ እንችላለን፣ ላይብረሪዎችን ልናይ እንችላለን፣ ወንዞችን፣ ሰዓት፣ ፋን፣ እነዚህ ሁሉ በአካባቢያችን ላይ ያሉ ነገሮች ኦብጀክት ተብሎ ይጠራል። ስለዚህ ኦብጀክት ሲኖር አራውንድ አስ ወይም ደግሞ ወርልድ ፉል ኦፍ ኦብጀክት ይሆናል። ኦብጀክት የሚለውን ይህን ካየን ዴፊኔሽኑን አን ኦብጀክት ሃዝ ኤ ስቴት ኦር ኤ ፕሮፐርቲስ ኦር አን አትሪቢዩት። ኦብጀክት ስቴት ወይም ደግሞ አትሪቢዩት አለው። ዛት ሚንስ ካራክተሪስቲክስ የሚለይበት represents a data or a value of an object። ለምሳሌ ሁለት ተማሪዎች አሉ። ሁለት ተማሪዎች የየራሳቸው የሆነ ስም አለው። ስለዚህ ተማሪዎችን በምን መለየት እንችላለን? በስም አይዴንቲፋይ ማድረግ እንችላለን። ወይም ደግሞ እነዚህ ዲፓርትመንት፣ የተማሪው ዲፓርትመንት፣ የተማሪው ቁመት፣ የተማሪው አይዲ የሚባሉ ኢንፎርሜሽኖች ሪከርድ የሚደረጉ ዳታዎች ናቸው። እነዚህ ሪከርድ የሚደረጉ ዳታዎች ስቴት ፕሮፐርቲስ ኦር አትሪቢዩትስ ይባላሉ። ሌላኛው ዋት ኢዝ ቢሄቪየር ኦር ሜተድ። ቢሄቪየር ወይም ደግሞ ሜተድ ማለት ኦብጀክቱ ፐርፎርም ያደረጋቸው ፋንክሽናሊቲዎች ወይም ደግሞ ኦፕሬሽኖች ቢሄቪየር ኦር ሜተድ ተብለው ይጠራሉ። ለምሳሌ ተማሪ ይጓዛል፣ ይጠጣል፣ ያነባል ኤንድ ሶ ኦን። እነዚህ ተማሪው የሚያደርጋቸው የዕለት ተዕለት አክቲቪቲዎች ሜተድ ወይም ደግሞ ቢሄቪየር ናቸው። ለምሳሌ አሁን ባንክ ብንሄድ ዲፖዚት ልናደርግ እንችላለን፣ ብር ማስቀመጥ ልንፈልግ እንችላለን፣ ወይም ደግሞ ብር የምናወጣ ከሆነ እነዚህ አክቲቪቲዎች ናቸው፣ የሰራናቸው የምንሰራቸው አክቲቪቲዎች ናቸው። እነዚህ ቢሄቪየር ተብለው ይጠራሉ። ሌላውና የመጨረሻው አይዴንቲቲ። አንድን ኦብጀክት ከሌላው ኦብጀክት ዩኒክሊ አይዴንቲፋይ ለማድረግ ምን ያስፈልገናል? ዩኒክ አይዲ። ለምሳሌ ተማሪን ዩኒክሊ ሰፓሬት የምናደርገው ባይ ዩዚንግ ስቱደንት አይዲ ነው። ለምሳሌ ሁለት ውሾች ከአንድ ቤት ቢኖሩ እነዛን ውሾች የምንለያቸው በከለሩ ሊሆን ይችላል፣ ወይ በስማቸው ሊሆን ይችላል፣ ወይም ደግሞ ዩኒክሊ አይዴንቲፋይ የምንደረግበት ኦብጀክቱን አይዴንቲቲ ተብሎ ይጠራል። ለምሳሌ ከአንድ ቤት ላይ 10 ሰዎች ቢኖሩ 10ዎቹም ሰዎች የተለያየ ስም ነው ያላቸው። ስለዚህ ከዛ ቤተሰብ ላይ ያለውን ኦብጀክቶች በምን አይዴንቲፋይ ማድረግ እንችላለን? ባይ ዩዚንግ ዜር ኔም። ስለዚህ ኔም እንደ ዩኒክ አይዲ ያገለግላል ኦብጀክቶችን አይዴንቲፋይ ለማድረግ። ኤግዛምፕል ሌትስ ቴክ አን ኦብጀክት ኮል ዶግ። ዶግ የሚባል ኦብጀክት አለ። የዚህን ዶግ አትሪቢዩቶች እናውጣ። መጀመሪያ ከለር አለው ዶጉ፣ ኔም፣ ብሪድ ታይፕ አለ። እነዚህ ምን ተብለው ይጠራሉ? የዶጉ ስቴቶች ወይም ደግሞ አትሪቢዩቶች ናቸው። ቢሄቪየሮች ደግሞ ዋግሊንግ ዘ ቴል፣ ለምሳሌ ጅራቱን ያንቀሳቅሳል፣ ባርኪንግ ይጮሃል፣ ኢት ያረጋል፣ ስሊፕ፣ እነዚህ ዎክ ያረጋል የሚባሉት ወይም ደግሞ ውሻው የሚያከናውናቸው አክቲቪቲዎች they are termed as behaviors or methods። አይዴንቲቲ ደግሞ
በስሙ አይደንቲፋይ ልናደርገው እንችላለን አሊያም ደግሞ በሆነ ኬዝ አይደንቲፋይ ይደረጋል። ኔክስት ታይፕስ ኦፍ ኦብጀክት። አሁን በገሃዱ ዓለም የሚታዩ ማንኛውንም ነገሮች ኦብጀክት ናቸው ብለናል። እነዚህ ኦብጀክቶች የራሳቸው የሆነ ስቴት ቢሄቪየር እና ዩኒክ አይዲ አላቸው። the same thing we have to classify objects። የመጀመሪያው ፊዚካል ኦብጀክት የሚታዩ የሚጨበጡ ኦብጀክቶች አሉ በገሃዱ ዓለም የሚታዩ። ለምሳሌ ላፕቶፕ አንድ ኦብጀክት ነው። ላፕቶፕን በእጄ መንካት እችላለሁ፣ በአይኔ ማየት እችላለሁ። እነዚህ ፊዚካል ኦብጀክቶች ናቸው። ለምሳሌ እዚህ ጋር ፔን አለ። ፔንን በአይኔ ማየት እችላለሁ፣ በእጄ መንካት የምችለው ኦብጀክት ነው። ብላክቦርድ፣ ላፕቶፕ፣ ባይስክል፣ ፕሮጀክተር፣ ቤንችማርክ ኤንድ በርድ ኤንድ ሂውማን ቢንግ እነዚህ አሁን ኦብጀክት ናቸው። አሁን እዚህ ላይ እያንዳንዳቸው ኦብጀክት ናቸው። ስለዚህ እነዚህን ኦብጀክቶች ፊዚካል ኦብጀክት ናቸው። ፊዚካል ኦብጀክት ማለት በአይናችን የምናያቸው ወይም ደግሞ በእጃችን መዳሰስ የምንችላቸው ኦብጀክቶች ፊዚካል ኦብጀክት ተብለው ይጠራሉ። ሌላኛው ሎጂካል ኦብጀክት ነው። ሎጂካል ኦብጀክት በአይናችን ልናያቸው እንችላለን ምናልባት፣ ነገር ግን በእጃችን ልንዳስሳቸው ማንችል። ለምሳሌ ቤስት ኤግዛምፕል የሚሆነው ባንክ አካውንት። ባንክ አካውንት ላይ እንደ አትሪቢዩት የሚሆን ምን አለን? አካውንት ሆልደር ኔም አለን፣ አካውንቱ ራሱ አለን፣ አካውንት ታይፕ አለን። እነዚህ አሁን አትሪቢዩት ናቸው። ዲፖዚት ወይም ደግሞ ዊዝድሮ ወይም ደግሞ ትራንስፈር እናደርጋለን። እነዚህ ደግሞ ሜተድስ ኦር ፋንክሽናሊቲስ ዛት ካን ቢ ፐርፎርምድ ዊዝን ባንክ ላይ ነው። ስለዚህ እነዚህ ሎጂካል ኦብጀክት ተብለው ይጠራሉ። እነዚህ ሎጂካል ኦብጀክቶች ለምሳሌ ኮርስን መውሰድ እንችላለን። ኮርስ ኔም አለ፣ ኮርስ ኮድ፣ ክሬዲት አወር አለው። ስለዚህ እነዚህ ምን ተብለው ይጠራሉ? ሎጂካል ኦብጀክትስ። ይሄኛው ካንሰል ይደረጋል። ሌላው የስቱደንት ግሬድ፣ የተማሪው ግሬድ፣ የተማሪው ስም፣ ስንተኛ ዓመት እንደሆነ ውጤቱ አለ። ስለዚህ እዚህ ላይ ሎጂካል ኦብጀክቶች ናቸው። ሌላው ላይብረሪ ኤግዛምፕል መውሰድ እንችላለን። ሁለተኛው ኮንሰፕት ኦብጀክት የሚለውን በዚህ ካየን ኔክስት የምናየው ዋት ኢዝ ክላስ። ኦብጀክት ማለት ምን ማለት ነው የሚለውን ዲፋይን ካደረግን ኔክስት የሚመጣው ተርም ክላስ ይሆናል። A class is a group of objects that have a common properties and characteristics. A collection of objects that have common properties and characteristics ያላቸው ኦብጀክቶች ክላስ ተብለው ይጠራሉ። ለምሳሌ አንድ ክላስ ላይ ወይም ደግሞ አንድ ክፍል ላይ 50 ተማሪዎች ካሉ እነዛ 50 ተማሪዎች 50 ኦብጀክት ናቸው። እነዚህ 50ዎችም ኦብጀክቶች የራሳቸው የሆነ ኮመን የሚያደርጋቸው ፕሮፐርቲ ያላቸው። ለምሳሌ ዲፓርትመንታቸው ተመሳሳይ ነው፣ የባቻቸው ተመሳሳይ ነው፣ ሁለተኛ ዓመት ከሆኑ ሁለተኛ ዓመት ነው ኤንድ ሶ ኦን። እነዚህን አይነት ኦብጀክቶች ወይም ደግሞ ኮሌክሽን ኦፍ ኦብጀክቶች ክላስ ይባላሉ። ክላስ is a description or a blueprint or a design or a template for creating an object. ኦብጀክትን ክሬት ለማድረግ ዲዛይኑ ወይም ደግሞ ቴምፕሌቱ ክላስ ይባላል። ክላስ ድራይቭድ ዳታ ታይፕ ነው። ዳታ ታይፕ በሁለት ይከፈላል ብለናል በባለፈው ቱቶሪያላችን፣ ፕሪሚቲቭ ዳታ ታይፕ እና ድራይቭድ ዳታ ታይፕ። ስለዚህ ይሄ ክላስ የሚባለው ድራይቭድ ዳታ ታይፕ ነው። ክሬት ለማድረግ የምንጠቀመው ኦብጀክት ይሆናል። defines a new data type primitive one are not enough. for example car, college, bus ቢኖረን እንዴት አድርገን ነው? ስለዚህ this new data types can be used to create an object. ክላስ አሁን ብሉፕሪንት ዲዛይን ወይም ደግሞ ቴምፕሌት ነው። አሁን ይሄን ዲዛይን ነው። አንድ ቤት ለመስራት መጀመሪያ ቤቱን ፕራክቲካሊ ከመገንባቱ በፊት ዲዛይን ያስፈልገዋል። ይሄ ዲዛይን ክላስ ተብሎ ይጠራል። ልክ ኦብጀክቱን ወይም ደግሞ ቤቱን በብሎኬት ተደርጎ ተሰርቶ ሲያልቅ ምን ተብሎ ይጠራል? ወደ ኦብጀክት። ስለዚህ ይሄ ኦብጀክት አሁን ምንድነው? ቤቱን በአይናችን ማየት እንችላለን፣ በእጃችንም ደግሞ መዳሰስ እንችላለን። ዌራስ ክላስ ላይ ግን ሁሌ ምንድነው? ዲዛይኑን ነው፣ ቴምፕሌቱን ብቻ ነው የምናየው፣ ወይም ደግሞ ቤቱ እንዴት መስራት እንዳለበት በወረቀት ላይ የሰፈረውን ብቻ ነው። so the difference between class and object በይህን ይመስላል። ስናጠቃልል what is class versus object?
a class is a blueprint in which an object is created blueprint ወይም ደግሞ ዲዛይን ነው in terms of object ስንመጣ an instance of a class it is a collection of objects it's real world such as pen dog table object ላይ ስንመጣ class logical entity ነው which is not implemented practically object is physical entity ቀደም ቤቱን ዲዛይኑን ስናየው ሎጂካል ነው ኢምፕሊመንት አልተደረገም ልክ ቤቱን ስንሰርተን ስንጨርስ ግን ፊዚካል ነው ማየት እንችላለን a class does not allocate memory ለክላስ ሁሌም ሜሞሪ አሎኬት አይሆንም for variables when it's created በክላስ ውስጥ ዲክሌር የተደረጉ ቫሪያብሎች አሉ ለነዚህ ቫሪያብሎች ምን አይሆንም ሜሞሪ ሪዘርቭ አይደረግም ወይም ደግሞ አሎኬት አይደረግም whereas for objects allocate a memory for variables when it is created ሌላኛው ኦብጀክት ዲክሌር የሚደረገው by using new operator ነው ክላስ ደግሞ by using class keyword ይሆናል ስናጠቃለን we have a class ዲዛይን አለን ወይም ደግሞ አንድን ቤት ለመስራት ብሉፕሪንት ወይም ደግሞ ዲዛይን አስደርገናል ከዛ በኋላ ሁለት የተለያዩ ቤቶችን ተሰርተዋል እዚህ ጋር ምናያቸው ነው ስለዚህ እነዚህ ሁለት ቤቶች ኦብጀክት ናቸው ሌላው 3-4 ቤት አሁን እነዚህን ሁለት ኦብጀክቶች ኮምፔር ኤንድ ኮንትራስት ማድረግ እንችላለን ለምሳሌ በከለራቸው ኮምፔር ማድረግ እንችላለን ስለዚህ በአንድ ክላስ ውስጥ ስንት ኦብጀክቶችን ክሬት ማድረግ እንችላለን a number of objects ስለዚህ እቺ አንዷ ኦብጀክት an instance of a class አንዷ የክላስ ኢንስታንስ ናት for next video how to create or declare a class how to create object how to use object with practical implementation በሚለው እስከምንገናኝ ሰላም ሁኑ